የማስታወቂያና የብሮድካስት ህጉን በመተላለፍ ሸማቾች እንዲታለሉ አድርገዋል በሚል 22 ሚሊዮን ብር እንዲከፍሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ኢቢኤስ ቴሌቪዥን ተፈረደባቸው። የሲኖትራክ መኪና በግማሽ የቅድመ ክፍያ ከውጭ አስመጣላቸዋለሁ በሚል በሚሊዮን የሚቆጠር ብር ሰብስበው ተሰውሯል የተባለው ዙና ትሬዲንግ ባለፈው ሐምሌ ወር ያለአግባብ የሰበሰበውን 58 ሚሊዮን ብር ለ98 ከሳሾች እንዲመልስ እንደተወሰነበት ይታወሳል። በጉዳዩ ሁለተኛ ተከሳሽ የሆኑት ኢቢኤስ እና ኢቢሲ ደግሞ ሐሰተኛ ማስታወቂያ በማሰራጨታቸው ኃላፊ ተደርገው የፌዴራል ከፍተኛ ፍርድ ቤት 6ኛ ፍትሐብሔር ችሎት ከትላንት በስቲያ የባስቻለው ችሎት 58 ሚሊዮን ብሩ 1/4 የተለያዩ ወጪና ማካካሻዎችን ጨምሮ 22 ሚሊዮን ብር በላይ በድምሩ እንዲከፍሉ ተወስኖባቸዋል። በጊዜው በቴሌቪዥን ጣቢያዎቹ የተሰራጨው የዙና ትሬዲንግ ማስታወቂያ ከውጭ ያስመጣቸው መኪናዎችን እንዳሉት የሚናገርና መኪናዎቹ ተደርድረው በምስል የሚታዩበት ነው። ይሁንና ድርጅቱ አንድም መኪና ከውጭ አለማስገባቱ በመረጋገጡ በሐሰተኛ ማስታወቂያ ህብረተሰቡ እንዲያምነውና ዙና ትሬዲንግ ያለአግባብ 58 ሚሊዮን ብር እንዲሰበስብ ምክንያት ሆነዋል በሚል የሚዲያ ተቋማቱ ባሰራጨው ማስታወቂያ ፍርድ ቤቱ ተጠያቂ አድርጓቸዋል። በመሆኑም ኢቢሲና ኢቢኤስ የማስታወቂያና የብሮድካስት ህጉን በመተላለፋቸው በአሳሳች ማስታወቂያ ሸማቾች እንዲታለሉ በማድረግ ከውል ውጪ ያለ ኃላፊነት መሰረት በማድረግ ከቀረበባቸው ክስ የዋናውን 1/4 ወይም ከ22 ሚሊዮን ብር በላይ ባልተነጣጠለ ኃላፊነት እንዲከፍሉ ተወስኖባቸዋል። በማስታወቂያው ህግ መሰረት እየተሰራለት ለእይታ የሚበቃው ቁስ በህጋዊ መንገድ ስለመገዛቱና የኢትዮጵያን ደረጃ የሚያሟሉ ስለመሆኑ ማረጋገጥም የማስታወቂያው ሰሪና አሰራጭ ኃላፊ ነው። ዘገባውን ያገኘነው ከሸገር ኤፍኤም 102.1 ነው።